ሃሌሉያ ስሜ አብራሻ ሰፋ አባላለሁ የመጣውት ከገላን ነው የእግዚአብሔር ስም የተባረከ ይሁን እግዚአብሔር ይባረክ ሃሌሉያ እና እኔ የሆነልኝ ምንድነው ዘር በመዝራት ነው በህዳር 11 አርብለት በቀጥታ ስርጭት በሚታወጀው ስለ ዘር መዝራት እኔ በቤት ውስጥ ጉድ ጉድ ይያልኩኝ የእግዚአብሔር ሰው ይናገር ነበር ዘራችሁን ዝሩ እግዚአብሔር ታላቅ ነገርን ያደርጋል ብሎ አይ ሲናገር ነበር እኔም ድንገት ቆሜ አየውኝ በሰማሁት ጊዜ በጣም ደነቀኝ ቀዳሜለስ ማለዳ ሄጄ ዘሬን ዘራውኝ ወገኖቼ እኔ ስዘራ ዘሬን ለከወር ውስጥ ማለት ነው ለቤት ስፔዛ ለመበያ ምናምን አስቀምጬ ነበር አረ እኔ ዘሬን ዘራለሁ እግዚአብሔር ድንቅን ያደርጋል አልኩኝ እናም ወገኖቼ የሆነልኝ ነገር እኔ 400 ብር ዘራው ጌታ ኢየሱስ ግን በስንት ጥፍ ልበላቸው አረ በብዙ ጥፍ ከቤትስ በዛ አልፎ ቤት ውስጥ ከኔ ለቤትስ በዛ ምደረደርበት መደርደር ያለኝ እሱም ሞልቶ አልፎ ተርፎ በታናሽ እህቴ በኩል ማለት ነው ድንገት መጣች በቃ ምንድነው አረኒ ይሄን ነገር ማድረግ አለብኝ እንዴት አሰብሽ በቃ እኔ አድርግልሻለሁ ብላ ገበያ ወጣ አረ ያልታሰበ ነገር ወገኖቼ እኔ ድንገት ዘራው እግዚአብሔር ግን በእጥፍ እጥፍ እጥፍ አድርጎ በታናሽ እህቴ በኩል ወገኖቼ እግዚአብሔርን አመስግኑልኝ አመስግኑልኝ እዚህ ቆምኩት የእግዚአብሔርን ድንቅ ሥራ ልናገር በእናንተ በኩል ደግሞ ጌታን ኢየሱስን ላመሰግነው ነውና ደስ የሚላችሁ በጌታ ጌታ ሲመሰገን ደስ የሚላችሁ ሁሉ እልል በሉ ባካችሁን ሃሌሉያ ሃሌሉያ አሜን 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 እግዚአብሔር የተመሰገነ ይሁን ይሄ ብቻ አይደለም እኔ 400 ብር ዘራው ከቤተስ ቢዛ ከመበያ አልፎ ተርፎ ያራት ወር ቀለብና በሳፍ መጣ አረ ቀለብም ልግዛልሽ አላለችኝም እግዚአብሔር እኮ ድንቅ ነው እግዚአብሔር ድንቅ ነው ወገኖቼ አይገርማችሁም ጌታ ሲመዘገን ደስ የሚላችሁ ከኔ ጋር አብራችሁ አመስግኑልኝ ሃሌሉያ ጭብጨባ አይበቃውም እግዚአብሔር ድንቅ ያደርጋል እንደ ቃሉም ነው ተናገረ በእግዚአብሔር ሰው ይሄን ተናገረ እኛ ጥቂቱን ዘራን እግዚአብሔር በብዙ ባረከን እና ወገኖቼ ሁለተኛ ደግሞ እንደገና ማክሰኞ ለት መጣውኝ እዚህ ጋር ቁጭ አልኩኝ በተለያየ ጥያቄ ነበር የመጣሁት እዚህ በሚተላለፈው በእግዚአብሔር ሰው ባወጣልን ቃል መጻፏንና እስከራዋናት እሷን ግዙ እና ጥያቄያችሁን ጻፉ ተባልን እሱንም ብር አላስኩም ነበር ወገኖቼ እዚህ ጋር አስተናጋጁን ነው የጠየኩትኝ እዚህ ጋር ባንክ በቅርብ አለ ምናምን አልኩት አረ ወደዛ ወጣ ብለሽ ትደርሻለሽ ሮጥ ብለሽ ነው ያለኝ ሮጬ መጣውና ሁለቱንም ነገር ገዛው ዘሬንም ዘራው ለመሰላችሁ ሮጬ ዘራሁት ድንቁን ስላየው ነው አይቻለዋ አየው ባለፈው በተዘራው ዘር በቀ የሆነልኝ አይቼ እዚህ ጋር ሰምቼ ደሞ ሮጬ ዘራውኝ ጥያቄም ጻፍኩና ቆምኩኝ ይሄም ጥያቄ ስለ ወንድሜ ስለ ስራ ነበር ስራ ከኮሮና ወዲ 9 ወር ሙሉ ሳይሰራ ቁጭ ብሏል እና ወገኖቼ የሚገርም ነው 7 ቤተሰብ ያስተዳድራል 9 ወር ሙሉ ሳይሰራ ቁጭ አለ እግዚአብሔር በድንቅ ያኖረው እና ምንድነው እኔም ጥያቄ እንጂ የተለያየ ጥያቄ እንጂ የመጣሁት እግዚአብሔር ሁሉን ነገር በሰዓቱ በየጊዜው ያደርጋል የተለያየን ጽፌ ጥያቄ እንጂ ቆምኩኝ ይህ በሰዓቱ መሆን ስላለበት እኔ አሙሰኞ ማክሰኞ ለዘራ አሙስለት የወንድሜ የስራ በር ተከፈተለት ሃሌሉያ ድንቅ ከሆነው ጌታ ሃሌሉያ ለጌታ ከስ ይበላል እግዚአብሔር ይባረክ እባካችሁን እግዚአብሔር እንደዚህ ይላል ምስጋናን የሚሰዋልኝ እሱ ያከብረኛል ስላለ እሱ እንዲከብር ዘንድ የምትወዱ ሁሉ ባላችሁ ነገር አመስግኑልኝ ባላችሁ ነገር አመስግኑልኝ ሃሌሉያ
እናም የመጨረሻ ምን ለመሰላችሁ በመጀመሪያ እግዚአብሔር የተባረከ ይሁን ሃሌሉያ በሁለተኛ ደረጃ እግዚአብሔር የሰጠን ለዚች ምድር ያስነሳልን በእውነት በዚህ ሁኔታ እኛ እንድንባረክ እንድንለወጥ እንድንፈወስ ከእንቅልቆቅልሻችን ሁሉ ነጻ እንድንወጣ ዘንድ ያስነሳልን ይህን የእግዚአብሔር ሰው እባካችሁ በቅንነት ባርኩልኝ እግዚአብሔር ዘሩን ይባርከው ቤቱን ይባርከው ኑሮውን ይባርከው ከዚህ በላይ ይስፋ እግዚአብሔር የተባረከውን በሶስተኛ ደረጃ ታናሽቴን ባርኩልኝ እባካችሁን በዚህ ጉባኤ ይባርካታለሁ እግዚአብሔር ይባርካት እግዚአብሔር ይባርካት ወገኖቼ በጻፍኩት በሌላው ጥያቄ እንደገና ለምስክርነት እንገናኛለን እናንተንም እግዚአብሔር ይባርካችሁ እግዚአብሔር የተባረከ ይሁን ሃሌሉያ የሚገርም ነው ዘሬን አመኜ 400 ብር ዘራው በመጀመሪያ የሚገርም ለቤቴ አስፈልጊ ሆነውን ነገር ሁሉ ለረጅም ወር የሚሆነኝን ነገር እግዚአብሔር አዘዘልኝ ከዛ በኋላ እንደገና ይሄን አይቼ ዘሬን ዘራው ከዛ በኋላ ወንድሜ እስራኤል ሎም ነበር ለዘጠኝ ወር ዘሩን ስዘራው ወዲያው የሥራ በር ተከፈተለት ሚገርም ነው እግዚአብሔር አምላክ ዘራችሁን አይራመደው ያሸተዋል የልባችሁን መሻት ይሞላል በኢየሱስም ይሄን ቃል አሜን የሚል ሰው ዛሬ ከእግዚአብሔር ክብር የተነሳ አንድ አስደናቂ ነገር በቤቱ ይሆንለታል እስኪ አንድ ሰው አሜን ካለ አሜን ብለው ይሰድ እስቲ ሃሌሉያ ኢየሱስ ይባረክ እግዚአብሔር አምላክ ይባርክሽ እህቴ እጆቻችሁን ዘርጉና ዘመንሽ ተባርኳል በሏት ሆኖልሻል በሏት አሜን በኢየሱስ ስም በሉ ታሪክሽ ተቀይሯል በሉ አሜን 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 ደስ ይላችሁ ያጨበጨባችሁ ጌታችንን ለጌታ ለኢየሱስ ክርስቶስ ክብር ሸኙዋል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።